ተመልካቾቻችን ከምርጥ 5 ዳንስ ቪዲዮዎቻችን ተመልሰን ተገናኝተናል። እነዚህን ዳንስ ቪዲዮዎች የምናፈላልጋቸው እንዲሁም የምናጠናቀራቸው የተለያዩ የማህበረሰብ አርት ስሰር ገጾችን በማፈላለግ ነው። ዘናፈተው ዝብዝ እንዳላችሁባችሁ እንደተመቻችሁ እምነቴ ነው። ይህ ፕሮግራም እንግዲህ በአማረ በተዋበ መልኩ ለእናንተ እንዲደርስ ያደረጉትን ጎልደን ሮያል ሆቴልን እንዲሁም ሜካፕ ቫይታሚን ከልብ እናመሰግናለን ይላል። ወደ እንግዳ ሰዓታችን የምናልፍ ይሆናል። ቀደም ሲል እንደነገርኳችሁ በዛሬ እንግዳ ሰዓታችን ላይ ከአንድ ወጣት ድምጻዊ ጋር ቆይታን የማደርግ ይሆናል። ወደ እንግዳ ሰዓታችን የምናልፍ ይሆናል። ፍቅሬን ሻልበይ ማከርሙ አገኘሽ ሳይደንም ታሙ ጨምሮልሽ ውበቱን ደግሞ እካንቺ ውጪ ልቤ ታልሞ ከልቤ ላይ ፍቅርሽ ታትሞ የቃል ኪዳን ታትሽ ስሙ አንቺን ብያለው ሌላ ይቅር ምትቻለው ወደ ታዳምን ማኛለው አንቺን አግኝቻለው እናገኝ የራሴ በቃ ወዲ ወዲ ማለተውኩ በመውደድሽ ታክሞ ልቤ ቀረም አንቺን ብሎ ወዲ ወዲ ማለተውኩ በመውደድሽ ታክሜ አይኔ ታድዬ አንቺን ብያለው ሌላ ይቅር ትቻለው። ተመልካቾቻችን የእንግዳችን ሰዓት ላይ እንገኛለን። ዛሬ እንግዳይ ወጣት ድምጻዊ ነው። በከተማችን ላይ በተለያዩ የመዝናኛ ስፍራዎች እንዲሁም በተለያዩ ቦታዎች ላይ ሙዚቃው ያነጋገረ እንዲሁም ተወዳጅነትን አግኝቷል። ዳጊ እንኳን ደህና መጣ። እንኳን ደህና ቆየሽ። በመጀመሪያው ስራ ባለሳሳት በሺሮሳ ተገናኝተን ነበር። የኔ ዘመን እንግዳችን ነበርክ። እስኪ ስለነበረው ሁኔታ ወደኋላ መለስ ብለህ አጫውተኝ። እስኪ ያው ሁሉም ሰው እንደሚያውቀው ሺሮሳ የመጀመሪያ ስራዬ ነበር። ያው እንደ መጀመሪያ ስራ ያው ትንሽ ነገር ማስተላልፍ ያለው ቢያስባለሁ። አሁን ደግሞ አዲስ ነገር ያው በቃ በሚለው ተገናኛ ማለት በቃ ትታይ ሁሉም ሰው እንግዲህ በጣም ያስጨፈረ ያለ ስራ ነው። ከሀገራችን አልፎ ናይጄሪያኖች ሳይቀሩ የተለያዩ አፍሪካ ሀገራትም ቻሌንጆችን እየሰሩበት ይገኛሉና ይህ ሙዚቃ በዚህ ሌቭል ያክል ይሄዳል ብለህ አስበህ ነበር? እውነቱን ለመናገር እንደዛ አላሰብኩም ነበር። ግን ያው የነበረው ነገር ምናምን ነገር እኔ እነሱን ሪአክሽኖች ሳይ ራሱ በጣም ነበረ ደስ ያለኝ የነበረው። ያው ማለት ከሀገር ውስጥ አልፎ ሌላ ሀገር ላይ ምናምን ነገር እንደዚህ ነገር ሲታይ በጣም ደስ የሚለው ዩቲዩበሮች ናቸው፣ አሜሪካኖች አሉ፣ የአፍሪካ ሀገራት በጣም ብዙ አሉ። እንደዚህ እንትን ሲባል ያው በጣም ደስ ብሎኛል እና እዚህም ያክል ራሱ ደረጃ መድረሱ ለእኔ በጣም ደስ ብሎኛል። በጣም አዎ ደስ የሚል ነገር ነው። እስኪ ስለ ሺሮሳ ትንሽ አጫውተን ለትውስጥ ያክል። ያው ሺሮሳ ማለት ግጥሙን በተወሰነ መልኩ ዜማና ቅንብር ያው ሙሉ ለሙሉ ጊሎ ካሳ ነበር የሰራው። ግጥሙ ላይ ደግሞ የተወሰነውን ፓርት መስፍን የሚባል ጓደኛ ያለ እሱ ነው የሰራልኝ። በፕሮዳክሽን ደግሞ ያው በራሴ ፕሮዳክሽን የሰራው ብራዳጊ ፊልም ፕሮዳክሽን የሚባል ፕሮዳክሽን አለኝ። ያው በሱ ሁለቱንም ክሊፖች ራሴ ናቸው የሰሯቸው። በዛ በብራዳጊ ክሊፕ ላይ አትተማም። በጣም ደስ የሚል የተለያዩ ከለሮች አሉ፣ ከዛም ዳንሶች ይጨመሩበታል ምናምና። ዳይሬክት የምታደርገው አንተ ነህ? ራሴን ዳይሬክት ያደረኩት። የሚያግዙኝ ጓደኞች አሉ በመሀል። ግን ያው ሙሉ ለሙሉ ከሎኬሽን አንጻር ከሎኬሽን ጀምሮ ሙሉ ነገር ለማለት ይቻላል ራሴን የሚሰራው። እሺ ዳጊ፣ ጨዋታችን ይቀጥላል። ይህን ፕሮግራም በምናዘጋጅበት ጊዜ ዳይሬክተሮቻችን የተለያዩ ጥያቄዎችን አዘጋጅተዋልና ጌሞች አሉ። በመሀልም ጨዋታችን የሚቀጥል ይሆናል። የጨዋታው ህግ የሚሆነው እነዚህ ጋር ጥያቄዎች አሉ፣ ሁለታችንም አንዳንድ እያነሳ እንጠያየቃለን። መልሱን ራስ ትይዘዋለህ። መልሱን ካልመለስን ያው እንግዲህ ምርጫ አንተ ነው። አትክልት ተራ መስሏል። እንግዲህ ምሳል በላውም ጨጓራዬን ያመኛል ምናምን እንደማትለኝ እምነቴ ነው። ጨጓራዬን ያመኛል። እሺ አንቺ ነሽ ጀምሪ። አንተ ጀምር።
ኦኬ እሺ ባላዳ ቋንቋ 6 ምን ማለት ነው? እኔ ጉዴ 6 ምንድን ነበር? አቋዋለሁ ይመር ከመከረ መከረ አንድ ሰው ከመካከላችን አለ ለምሳሌ 6 ሲባል እንዴት ነው? እኛ የሆነ የተጠቃቀስንበት ነገር አለ ወይ ተነጋገርንበት ነገር 6 ሲባል ወሬህን ታቆማለ ነገር ነው? ያው አ መመለስ አ በጥቂቱ ያው አይ ያው እነቷን እንበለ ያው ላሽ በል አይደለ ያው 6 ስለሆነ ያ መልሳለሁ። በጣም አመሰግናለሁ ተርፍ ያለው። እሺ ዳጊ ለው ለው አለው ምን ማለት ነው? ለው ለው ወደ ሰማይ ይጠጫል። ለው ለው አለ እንትን አለ የሆነ የሆነ ተቀብዝ እንትን አለ የሆነ ተቀብዣዣራ ነው። ኦኬ እሺ ያ ዝም ብሎ ተቀበጃጀር የሆነ ወይ እንትን አለ። እሺ አንድ ሙከራ ሙከር። ለጉለዋል ይጠጋጋል በጣም ተቃርባ ተመላለሰ ዝም ብሎ በቃሽ ሄደ ምናም ነገር በቃሽ ተቀበጀበጀ ነው ያልኳ ያው ይቀራረባል። ተቀበጀ አ ተቀበጃጀር ተቀበጃጀር ተንቀለቀለ ማለት ነው ለጉለዋል። ያው you're close አንድ ጥያቄ ደግሞ ልጠይቀና ወደ ጌሙ የምናልፍ ይሆናል። በሁለቱም ስራዎች ላይ ራስ ዳይሬክት ያደረክ በድምጽ እንደምትሳተፍ ይታወቃልና የነበረው ቻሌንጅ ወይንም ደግሞ ገጠመኝ ምን ይመስላል? ያ ለዓለማከብር ሽሮስታን ሰራ ብዙ ሰው ነበር አይደል ነው ኦስ ወደ 30 ምናምን አይነት ሰው ለነበረ 30 ምናምን ሰው ነበር አይደል ነው ክፍለ ሀገር ነበርና የነበረው ሲቹዌሽን ከባድ ነበር ጫካ ውስጥ ምናምን ስለነበረ ያለውም ጊዜያዊ የነበረው የጊዜ የፈጠሩ ችግሮች ነበሩ ኢትዮጵያ ውስጥ። ኦኬ ቦክስ የነበረው ነገር ማለት ሁኔታ ነውና ትንሽ ከባድ ነበር ምናምን ወንስ እዛጫ ኮስት እንኳን ሆነን 5 ሰዓት ከመናምን ነው ከዛጫ ኮስት ይወጣ ነው ከዛጫ ኮስት ወተራስ ነው ኮስት ነበሩ ታዲያ ከምቡ ላይ ሰዓት ምናምን ስሞክ ነበርና ወደ አስፋልት እንኳን ለመውጣት እንኳን ወደ 7-8 ኪሎ ሜትር ነው ፒስታው ምናምን ማለት ነውና ትንሽ ከባድ ነበር ግን እግዚአብሔር ይመስገን አሪፍ ነበር። እስኪ ደግሞ ወደ በቃ እናምራ የነበረው ሁኔታ ምን ይመስላል? በቃ ነው ያው እንግዲህ የሰሮት ከጊሎ ጋር ነው ያው በዚህ አጋጣሚ ጊሎን ላመሰግን ፈልጋለሁ በጣም አመሰግናለሁና ግጥምም ዜማም ማለት ዜማ የሱ ነው ሙሉ ለሙሉ በግጥም በኩል ደግሞ የተወሰነው ንሱ እና ብሪክ እና ያሬድ ነጉ ናሆ ተሳስፎበታል ማለት ነውና ያለው ሐሳብ በሁሉ ነገር በጣም ደስተኛ አርጉኝ የሰራው ስራ ቢኖር እሱ ነው በጣም። ከዛ ወደ ፕሮዳክሽኑም ስንመጣ ደግሞ ትንሽ ለየት ለማለት ሞከረናና ትንሽ ማለት ከሌሎቹ እንት ሳይሆን ለምን ለየት ሞከረን ነበር ያው ከእግዚአብሔር ጋር ተሳክቷል ማለት ነው። እስኪ ደግሞ ወደ ጌማችን ነው ብራሽ እንዳልሆነ ሆነ ምን ማለት ነው? ምንድን እንዳልሆነ ሆነ ምን ማለት ነው? እንዳልሆነ ሆነ ያስጠጣል። አጉል ሆነ ነው ሳይሆን ሌላ ነገር እንዳልሆነ ሆነ ሳይሳካለት ቀረ ያው ይቀራው ግን አንድ ሞክሪና ታሳካለሽ። ኦ አይ ምን ጥራሽ ሰዓት ያ ምን ተዋረደ ማለት ነው ማለት ተዋረደ። ስለዚህ ቲማቲም ቢያ አ አይ ቃሪሻል። ኦኬ ይከተላል አበታ ምን በጣም
አይብቃት ይብቃ ይብቃት ይብቃሻ እሺ ዳጊኒ ጥያቄ እሺ የተቀጠ ቃንዲው ሆዱ ጎሻ ምን ማለት ነው ምን ሆዱ ጎሻ ምን ማለት ነው ወደ ምን ሆዱ ሆዱ ጎሻ ሆዱ ጎሻ ጎሻም ጎሻም ሆዱ ጎሻ ጎሻ ፈሊጦ አነጋገር ሆዱ ጎሻ ሆዱ ታመ እሺ ሆዱ ጎሻ ሚስተር ማይጠብቅ ሰው ነው እሺ አንዴ መጣር አይደለም በቃሉ ማይገኝ አለቀ አይደለም ሆዱ ጎሻ ማለት ፈሊጦ አነጋገር ነው ያው ፈሊጦ አነጋገር እንደምታውቀው ለየት ያለ አይደለ ትርጉም ያላቸው ነገሮች ከፍቶታል ወይንም ደብሮታል ማለት ነው ምረጥ ኦኬ ካንደራ ቢላ ነገር ነው ኬ ነውላ ይቀርብ በምን ልፈንክቶ ማለት በምን እንት ልበለው መግመጥ ነው እንግዲህ አንቺ ግማሽ ብለኛል እኔ በቃ ምልን ሰዓት ነግራለሁ እይ ቅርብ ቃሪያ በጣም ያቃጥላል ላይክ በጣም ማለት ነው እሺ ጻፍት ይውቅ አይ ሽታው በጣም ይደብራልና ኦኬ እሺ ያደለው አፕላስ በላል እሺ ይሄ ፕሮግራም በዚህ ነው ተመልካይ ብትለኝ ሆዱ ጎሻ ምን ማለት ነው መቼም ትረሳ አይመስለኝ አሁን ነገር እና የመረኩ ስለነበረ ሶታ ከፍቶታል ከፍቶታል ደብሮታል ቢስ ነበር በጣም ጽም ለበስተው ካም ባላቲ ማቲ ምን እንግዲህ እኔ ቁጥ በጣም ወድ ነበር ግን በዚህ ሁኔታ መበላም አይመስለኝ ገና ማለት ሽታው ለካ በጣም ይደብራል እኔ ደግሞ ቅድም ሲመጣ አፕል ነበር ይመስለኝ እና ደስ ብለኛል አፕል ላቃሪያ ዳጊዮ ደፍት ምን ያሰብከው ነገር አለ አዲሱ ስራ በጣም ያው እንደሚታወቅ ነውና በጣም ተወዷል ያው ቀጣይ ስራ ያሰብኳቸው ብዙ ነገሮች አሉ ያው በሲንግል ደረጃ ላውጣቸው ያሰብኳቸው ስራዎች አሉ ከዛም በኋላ ደግሞ ያው አልበም ላይ ኦሬዲ ከጊሎ ጋር ጀምረናል ማለት ያው የተዘጋጁ ስራዎች ምናምን አሉ እየረዱኝ ያሉት ነጊሎም እነካሙዙም ይትባረክ እየረዱኝ ያሉት እና የተሻለ አሪፍ ነገር ከዚህ ደግሞ የተሻለ አንድ ስቴፕ ደግሞ ትንሽ ከፍ ከፍ ያለ ነገር አስቤያለሁ ኮላቦሬቶች ምናም ከላስ ዘፋኞች ጋር በቅርቡ ነው አሁን ላይ እንደውም በደንብ የተጀመረ ነው አይደለም አሁን በጣም ደስ ይላል ብቻ አሁን ያለው ነገር ኢትዮጵያ ውስጥ በጣም ነው ደስ የሚለው ኮላቦሬት ማድረግ ምናም ነገር የውጪዎች ላይ በጣም አሪፍ ነገር ነውና እኛ ጋር ደግሞ አሁን ይሄ ነገር እየተስፋፋ መምጣቱ በጣም ደስ ይላልና ቀጣይ ስራ ያው አዲስ ነጠላ ዜማ አለ ከዛ ደግሞ ከሶስት ካላት በኋላ ደግሞ ያው ኦሬዲ ጀምሬያለሁ ከእግዚአብሔር ጋር እግዚአብሔር ያበቀን እንዴ ምን ያክል ስራዎችን አሁን ላይ እየሰራት ይገኛል በሲንግል ደረጃ በሲንግል ደሞ እንጠብቅ በሲንግል ደረጃ ከ3 በላይ ስራ አለኝ ቪዲዮ አልተጀመረላቸው ማለት ነው ለመልቀቅ ያሰብኩበት ቀን ይሄን ወለልሽ አልፈልግም ግን በ2 ወር ውስጥ ተለቃለ ብያለሁ እስከዛ ግን ያው ስራዎች ስለሚኖሩ አሁን ነገሮች እየተከፋፈቱ ስለሆነ ያንዳን ነገር ቢዚ ያረጋል ግን ያው በዛ ደረጃ ቢሽውናል አይደል በቀጣይ ልጠይቅ ያሰብኩት ጥያቄ ሀገራችን ውስጥ ካሉ 2 አቀናባሪዎች በስፋት ካንተ ጋር እየሰሩ ይገኛሉ ሆኖም 1 አቀናባሪ ብቻ ይስራል ብትባል ማንን ትመርጣለህ እንዴ አይ ማለት አረብስ ነው ይሄ በጣም ከባድ ጥያቄ ነው
ያግሎም ግለም ካሙዙም ካሙዙም ስለዚህ እሱ ብቻ አንተ ፕሪፈር የምታደርገው ማንን ነው የበለጠ እየሰራውበት ያው ከመጀመሪያ የሚያነሰኝ ይግሎ ነው ከይግሎ ጋር ነው እየሰራ ያለሁት ግን ያው እንደ አልበም ደረጃም ስለማስብ ያው ካሙ ጋር ሌላም ልጅ ጋር ምናምን ተንዳል እስኪ ጀምር እኛ ከአንድ ሺህ ሜትር እና ከአንድ ኪሎ ሜትር የቱ ይርቃል ከአንድ ሺህ ሜትር እና ከአንድ ኪሎ ሜትር የቱ ይርቃል አዎ ይሄ በጣም ቀላል ማለት አንድ ኪሎ ሜትር አንድ ሺህ ሜትር ነው ስለዚህ ኩላቹ ኦ ማይ ጋድ የቀዳማዊት እመቤት ዝናሽ ያባት ስም ማን ነው ዝናሽ አዎ ቀዳማዊት እመቤት ቀዳማዊት እመቤት የቀዳማዊት እመቤት ዝናሽ ያባት ስም ማን ነው ዝናሽ ዝናሽ ሙከር አዎ ሶስት ድላል ኦኬ በሶስተኛው ካ ዝናሽ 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 ከዮና ምንጭስ ነው የመጀመሪያ ፊደል ወይ የመጀመሪያ ነገር ንገሪኝና ይሄ ነገር አይ ነገር ትላል እኮይ ምልሽ አሁን ለምሳሌ ዝናሽ ከበደ ከሆነ ከብለሽ ንገሪ እንደዛ ቢሆን አሪፍ ማለት አሪፍ እሺ በታ ነው የሚጀምረው ዝናሽ ታፈሰ ነው እና አንድ ድል ነው ይቀራ ዝናሽ ታረቀኝ አርላ በጣም ያዘንኩ እንዴት መርጥ የጀመርከው ቲማቲም ይሻላል ወይ ኦኬ አይ ቲማቲም አልበላ ግን ማን ነው ማለት ምንድን ነው ማለት የቀዳማዊት እመቤት ዝናሽ አባታቸው ስም ታያቸው ቀዳማዊት እመቤት ዝናሽ ታያቸው ልደርስበት አልችልም ምርጫውን መቀየር ትችላል አይ በጣም ይደብራል ባለመጣት ነው አንቺ በጣም ጎበዝ ነሽ እግዚአብሔር ሽታው ራሱ ያስታውቃል በእውነት ባለመስተት እየሞከርኩ ነበር ብትክ እንደምትደርግጠኛ ነው እንዴት ያረጋ እንደክ አያቀጥሉ ፒስ ነው እንደ ድለኛ ነው ማለት አይፈን ፒስ ይበቃል አይ አዎ ይበቃል ራስን በአንድ ቃል ግለጸው ብትባል ምን ብለህ ትገልጸዋል አይ ከቃሪያ መልስ ከባድ ጥያቄ ይከብደኛል ብዙ ጊዜ ከሚከብደኝ ነገሮች መካከል ራስን እንትንበል ራስን ግለጽ ምናም ስባል በጣም ይከብደኝ ይላል ብዙ ጊዜ በማበረሰብ ውስጥ የሚሰጡን የተለያዩ ስሞች አሉ አይደለም ከጓደኞች አጠገብ ካሉ ሰዎች እንዲሁም ደግሞ ራስ አገናዝበ ከመታስበው ዳጊዲ ለተመልካቾችም ዳጊዲ ሲባል ዳጊዲ ማለት አይ እንጃ አይ ደግሞ እንደማትለኝ እርግጥ ነው ማለት አይ ምንሽ አሁን ሃና ምን አይነት ሰው ናት ምናምን ብትይኝ ወይ ላንቺ ሞ ፕሩቭ ላድርግ ይችላልው ምናምን ነገር ግን ስለራስ አሁን ዳጊዲ ምን አይነት ነው ምናምን ሲባል ያ ከሰው ጋር ማለት ሰው እንደሚነግረኝ ከሆነ ከሰው ጋር በጣም አግባባለሁ ግን በቶሎ ከሰው ጋር ለመግባባት ይከብደኛል ከትንሽ ወሬያቶች በኋላ ነው ከሰው ጋር መግባብ የምችለው ሰው ደፍሬ ማውራት አልችልም ማለት እስቲል በዚህ በሙያ ውስጥ ራሱ በጣም ማደንቃቸው ሰዎች ካሉ በቃ ምንም ነገር ይቆም እንት ይለኛል በቃ ማለት እንዴት ይየልኝ ጋር ሄዶ የማውራት ራሴን ለመግለጽ ምናምን እንት ለማለት ይከብደኛል ግን ከሶጋት ቶሎ ሰው ካናገረኝ ምናምን ቶሎ ግባባሉ ከሳምንት ውስጥ የምትወደው ቀን ምንድነው ለምን ከሳምንት ውስጥ የምወደው ከሳምንት ውስጥ የምወደው እሁድ እሁድ በጣም የምወደው እሁድ አልወደውም ኖ አርብ ቅዳሜ እሱን ደግሞ የምወደው ክላስ ስማር
በማርበት ታይም ላይ አርብ ያለችው ታይም ቅዳሜ እሁድ ኦሬዲ እሁድ ከገባ ያው ጀስት ያለው ታይም ይታወቃል። እሳውን ደሞ ስራ ላይ ነኝ። እሁድን ደሞ ሲመጣ ሁሌ ሰኞ ስለሚኖር ይሆነ ፈታ ያረገኝ በቃ ሰኞ ነገ እንደሆነ። እሺ ዳጌ ከሳምንቱ የምትወደው ቀን ቅዳሜ ነው ብለኛል። ጠዋት ስትነሳ የምታደርጋቸው ተግባራት የመጀመሪያ የምታደርገው ተግባር ምንድነው? ጠዋት ላይ ብዙ አረፍዳለሁ። ታውሽ ተነስተው ስልካቸው ላይ ያሉ ጸሎት ነው ያንተ ልምድ ምን ይመስላል? በስማ እኔ ሲጀመር ትዝም አይለኝም ስልኬ ምናምን ነገር ትዝ አይለኝም። በዛ ማለት ሶሻል ሚዲያ ላይ እንደውም ብዙም ፐርፌክት አይደለም። በዛም ጠይቀ ነበር። አዎ ሶሻል ሚዲያ ላይ ብዙ አይደለም በጣም ቲክቶክ ኢንስታግራም ፌስቡክ ምናምን የሚመስል ነገር ይቻላል። እኔ ልክ ስልክ ማለት ያው ቀፎ ይጠፋብሻል ሌላ ቀፎ እንትን ታያለሽ ምናምን በዛ ታይም ላይ አዲስ በዛው አካውንት ወይ ቁጥር ስቀየር ምናምን ኢንስታግራም ከፍታለሁ። ልክ ስልኩ ሲጠፋብኝ እንትኑም ትዝ አይለኝም ፓስወርድ ምናምን ነገራ አና አሁን ነው ኢንስታግራም ከፈትኩት ብዙ አልቆየውም። ቲክቶክም አሁን ነው ፌስቡክ የቆየ ነው ብዙም አልጠቀምበትም እሱንም። እስኪ ደግሞ በፊት የነበረው የሙዚቃ ኢንዱስትሪ አሁን ካለው ይበልጣል ወይንም ደግሞ አሪፍ ነበር የሚሉ ብዙ ወገኖች አሉ። በፊት የሚሰሩ ስራዎችም ግጥምና ዜማ ይዘታቸው በጣም በሳል ናቸው ይባላልና እስኪ እንደ ዳጊ እንዳንተ አሁን ያለው የሙዚቃ ኢንዱስትሪ ምን ያክል ደረጃ ላይ ደርሷል ትላለህ? የበኔ አቅም አይመለስ ጥያቄ እየጠየቅሽ ስለ ብዙም እንትን የለኝም ብዙም ግን በኔ ሐሳብ በዚህ በኔ ዘመን ላይ የሚገኙ ሙዚቃኞችና የበፊት ሙዚቃኞች በማነጻጸር ያሁኑ ነው ለኔ ፒስ ነው። ያው ያሁኑ ትውልድ እስከመሆነ አንጻር ያለው ነገር በጣም አሪፍ ነው። እንደውም ብዙ ጊዜ የውጭ ሀገር አፍሮቢቶች ነበር የምንሰማው ክለብ ላይ ብዙ መዝናኛ ቦታዎች ላይ እንደዚህ ነገሮች ነው የምንሰማው። አሁን ላይ ግን በኢትዮጵያ በራስዋችን ቋንቋ ሆኖ በአፍሮቢት መሰማቱ ጀስት ያለሽን ሐሳብ ታንጸባርቂበታለሽ። ሁለተኛ ነገር ደግሞ ዓለም አቀፋዊ ከማድረግም አዎ ከዛ አንጻር አሪፍ አሁን ያለው ሁኔታ ያው ጥሩ ይመስለኛል። ቀደም ሲል የተለያዩ አፍሮቢት ሙዚቃዎችን መጫወት ኢንተርናሽናል እንደሚያደርጋው ነግራይ ነበርንም በቀጣይ አልበም ላይስ ይካተታሉ እነዚህ ስራዎች? ያው እኔ ያሰብኩት እንደዛ ነው። ጀስት አሁን አፍሮቢት ነው የምሰራው ሌላም ሙዚቃዎች ሞክራለሁ። ያው የምሰራው አልበም ያው አልበም በጣም ብዙ ድካም አለው ምናምን ነገር ያው ግን ካሁን ያው ያገዙኝ ያሉት እንደነገርኩሽ ጊሎና ካሙዙ ይትባረክ ያገዙኝ ያሉት ግን ያው አሪፍ ነገር ያው ከእግዚአብሔር ጋር ያው ሞክራለሁ በራሴ ጥሩ ነገር ለመስራት ጥሩ ነገር ለማስተላለፍ። አሁን ሪአክሽኖቹን ስታይ ትንሽ ትኩረት ወደኛ ያያረጉ ነው። በዛ ላይ ደግሞ ጊሎም ታሽቷል አፍሪማ ላይ ያው በዛ አጋጣሚ ላይ ጀስት ቮት ብታረጉ ያው ኢትዮጵያ የሚለው ነገር ስላለ ሰፖርት ብናረጋው አሪፍ ነው ብያስባለሁ። እንዴት ነው ሀገራችንም ከማስጠራት አንጻር ስለዚህ ይሄ ነገር ሲመጣ ኮላቦ ራሱ ይኖራል። አዎ የውጭ እንትኖች እዚህም ለኮንሰርት ስለሚመጡ ያለው አድቫንቴጅ አሪፍ ይሆን ይመጣል ማለት ነው። እሺ ዳጌ የተለያዩ ኮሜንቶች ይሰጣሉና አንተም በጣም ያስደሰተ ወይንም ደግሞ ዘና ያደረገ ኮሜንት ምንድነው? በቃ ስራ ስፈቱ ዘፋኝ ነው አይደለም ተጨርሻ ምናምን ነገር አለ በዛ ላይ ያው ኮምፔር የሚያደርጉልሽ ነገር አለ ከሌላ ዘፋኝ ጋር ምናምን ከማን ጋር ኮምፔር ተደርጋል? አይ ነማን ነገር እዲ ሳይሆን እንትን ይላሉ እነሱ የሚፈልጉት አይነት ነገር አለ የነሱ ታይፕ አለ የሆነ ታይፕ ማለት ነው ገብቶሻል። ራስሽን ይዘሽ እንዲቀበሉሽ የማይፈልጋለ ግን እነተ ለማናገር እግዚአብሔር ይመስገን ጥሩ ኮሜንት ነው የምሰማው ነገር በጣም አሪፍ ነገር ነው እየተቀበልኩት ያለው በጣም አሪፍነቱ ደግሞ ያው ብዙ ሰው ሪአክሽን ስለሰራበት ነው መሰለኝ አላቀም። ያው በጣም ስራው አሪፍ ነው። ከዚህ ጋር ታይዞ እስኪ በጣም ያሳቀ ሜም ምንድነው? ሜሞች የተለያዩ ሙዚቃዎች በመጥበቅ ጊዜ ይሰራሉ ነው በጣም ያዝናና ሜም ቀድም ያሳይ ነበር ምን ታዋልከ መኪና ማን ነው የእንተነ ሴትዮ አሉ አይደል የሆነ ሴትዮ አሉ መሰለኝ ትንሽ ማማዝናሻ ለነሱ መኪና የተሰጠና የጊሎ ልጆች መኪና መች ነው የሚደርሳቸው ተብሎ እሱ የተባለ አስቆኛ። ሌላ ደግሞ በቃ ልክ ሰው ሲያይ ምናምን አገኛት ልጅቷን ምናምን
አገኘሁ የራሴን በቃ እኮ ወይ ደሙ ከሌላ ሰው ጋር ስትጂ እሷን ሌላ ናት ወይ እሷ ናት ምናምን የሚሉ አስተያየቶች ምናምን አሉ። ዳንስ እንዴት ናት? ሞክራለህ? ዳንስ አልሞክርም። እኔ በጣም ዳንስ ወዳለሁ። አብዛኞቹ ጓደኞቼ ዳንሰኞች ናቸው፣ የናዝሬ ልጆች ናቸው። አልችልም ዳንስ ግን ያው ያንተም ደግሞ ሲግኒቸር ዳንስ የሆነች አንድ አለች እስኪ ለተመልካቾች። አሁን አለቀም ድገም ብትኛ አለቀም። የሆነ ሰዓት ይመጣል የሆነ ሰዓት ይጠፋል። ሺሩሳ ላይም ነበረ እዚህ በቃ ላይም ነበረ ነው። የትኛው እንደዚህ እንደዚህ የሚሏት ነገር አለ። ያው ኢትስ ሙዲ እንዲሆን ነው እዛ። ግን ያው ማንም ሰው ዘፈን ሲዘፍን ግዴታ ዳንሰኛ መሆን አለበት ብዬ አላስብም። ግና ደስ ደስ የሚሉኝ አክቶች ምናምን ራሴን ጀስት ሪአክት ለማድረግ የምጠቀምበት ነገር ነው እንጂ ዳንሰኛ። ወደፊትስ ኮንሰርቶች? አሁን ኮንሰርት አለኝ እርግጠኛ አይደለሁም ጊዜውን። ታይም ማለት ኮሮናም ስለሆነ ፍቃድ ምናምን እያስጨረሱ ነው። አዲስ አበባ ውስጥም ክፍለ ሀገሮች ላይም አለኝ። ቅድም ልልሽ የማይፈለጉት እሱን ነው። ቀጣይ ስራ እስከ 3 ወር ምናምን ለቃለው የሚያልኩሽ እነዚህ አይነት ነገሮች ቢዚ ስለሚያደርጉ ያው ከትንሽ ጊዜ በኋላ ያው በሚዲያም ላይ ምናምን በሶሻል ሚዲያም ላይ ለቃቸዋለሁ የቴት ኮንሰርት እንዳለ ምናምን አናውንስ የሚደረግ ይሆናል ማለት ነው። እሺ ዳጌ፣ ፕሮግራማችን የኔ ዘመን እንደመሆኑ ለወጣቶች ማስተላለፍ የምትፈልገው መልእክት ካለ? ያው ለወጣቱ ማስተላለፍ የምፈልገው ነገር ያው እንበርታ ምናምን ጠንክር። በብሶ በዚህ ስራ ላይ ላሉ ማለት በዚህ ሙያ ውስጥ ላሉ ሰዎች ያው ጥሩ ነገር ለመስራት እንሞክር። ተስጧችንን እናውጣ። እናዳሉ። በጣም ደስ የሚል ነገር ነው። በመጨረሻም ማስተላለፍ የምትፈልገው ወይንም ደግሞ ቀረ የምትለው ማመስገን የምትፈልጋቸው አካላት ካሉ? ያው ብዙ ናቸው ማመስገን የምፈልጋቸው። ያው ሰዓት ማለት ትለኛ፣ ግን በመጀመሪያ እግዚአብሔርን ላመሰግን እፈልጋለሁ ለዚህ ላደረሰኝ። ሲቀጠል ደግሞ ለቤተሰቦቼ፣ ለእህቴ ኢየሩሳሌም መሰረት አደፍርስ፣ ውቢት መላከ ፀሐይ አደፍርስ እና በዋናነት ደግሞ በዚህ ስራ ላይ በጣም ከፍተኛ ድርሻ ላላቸው እንደነ ጊሎ ካሳ፣ ካሙዙ ካሳ ይትባረክ፣ በጣም ነው ማመሰግነው። በጣም ከምልሽ በላይ በጣም ላመሰግን እፈልጋለሁ። ያሬድ ነጉ ይሄ ጎንደርኛ፣ እዚህ ስራ ላይ የተሳተፉ እነ ናሆሚ፣ ሁሉንም ማመስገን እፈልጋለሁ። እና በዚህ አጋጣሚ ላይ ለመርገም እፈልጋለሁ ጀስት የመጡትን አድቫንቴጆች ማናችንም እኛ የአሁን ዘመን ትውልድ ስለሆነ አድቫንቴጆችን ለመጠቀም በአፍሪማ ላይ እጩ ስለሆነ እዛ ላይ ገብታችሁ ቦት እንድታደረጉት በአክብሮት እጠይቃለሁ። በጣም አመሰግነው። በጣም አክብሮሽ አንችንም። እኛም እንግዳችን ስለሆን ከልብ እናመሰግናለን። በጣም አመሰግናለሁ። ተመልካቾቻችን፣ እንዲህ ያለም ፕሮግራማችን አጋባደናል። የምንለያየው ያው ዳጊዲ በቃ የተሰኘ በጣም ተወዳጅ ስራ አለው። እሱም በድምፅ ትንሽ አንጎራጉረልን ይሆናል። ፍቅርን ስሻ ልቤ ማከርሞ አገኘሽ አሳይድንም ታሞ ጨምሮ ልሽ ውበቱን ደግሞ ከአንቺ ውጪ ልቤ ታልሞ ከልቤ ላይ ፍቅርሽ ታትሞ የቃል ኪዳን ጣትሽን ስሞ አንቺን ብያለው ሌላ ይቅር ምትቻለው ወደ ታረምን መኛለው አንቺን አግኝቻለው እናገኘ የራሴ በቃ ወዲ ወዲ ማለተውኩ በመውደድሽ ታክሞ ልቤ ቀረም አንቺን ብሎ። ተመልካቾቻችን፣ ከድምፃዊ ዳጊዲ ጋር የነበረን ቆይታ ይመስል ነበር። ከፕሮግራማችን ጋር ዘና እንዳላችሁ እምነቴ ነው። ሁሌም እንደምንለው ይህንን ዘመን ጠብቀው ለቆዩልን እናት አባቶቻችን ምስጋና ይድረስልን እያልን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘን። ቻው ቻው።